አለህኝ የከበደው ሸክሜ ከኃጢአት ከበደል አርቀኸኝ በማይዝለው በመዳፍህ ያዘኝ እግዚአብሔር በባዕድ አገር የባረካችሁ የባረከን ሰዎች ደግሞ እግዚአብሔርን ማመስገንን አትዘንጉ እግዚአብሔር በስደት ሀገር ሞገስ ይሆናችሁ እግዚአብሔር በስደት በባዕድ ሀገር እግዚአብሔር ክብር ይሆናችሁ እግዚአብሔር በስደት ሀገር በባዕዳን ሀገር እግዚአብሔር ከፍታ ማማ ይሆናችሁ እግዚአብሔር በስደቱ ሀገር ከሀገራችሁ ወጣችሁ ቋንቋችሁን በማይናገሩ እናንተን በማያውቁ ሰዎች ዘንድ በማያውቋችሁ ሰዎች ዘንድ እግዚአብሔር ሞገስ ይሆናችሁ ሁላችሁም እግዚአብሔርን አመስግኑ ስደት የብዙ ሰዎችን አንገት ያስደፋ ስደት የብዙ ሰዎችን ቅስም የሰበረ ስደት የብዙ ሰዎችን ታሪክ ያበላሸ ብዙ ሰዎች ህይወታቸውን ለማስተካከል ከሀገራቸው ከወላጆቻቸው ከቤተሰቦቻቸው ወጥተው ባህር ውስጥ ሰጥመው የቀሩ በርካቶች አሉ ግማሾቹ በሰላም ወጥተው የተሳፈሩበት የወጡበት አውሮፕላን በሰላም ወደ ምድር ማረፍ አቅቶት የደረሱበት የጠፉ በጣም ብዙ ሰዎች አሉ ግማሾቻቸው በስደት ዓለም በህንጻ ላይ ተወርውረው የሞቱ በእሳት የተቃጠሉ በወህኒ ውስጥ የተጋዙ የተገደሉ የታረዱ በርካቶች አሉ በስደት ሀገር እግዚአብሔር ሞገስ የሆናችሁ ግን እናንተ እግዚአብሔርን አመስግኑ በስደት ሀገር እግዚአብሔር ከፍታ የሆናችሁ እናንተ እግዚአብሔርን አመስግኑ አባቶቻችን እስራኤላውያን ዘስጋን ስናስብ በስደት ሀገር በተለይ በፈርዖን ቤት ለ430 ዘመን በፈርዖን ቤት ተሰቃይተዋል እጅግ መከራቸውን በልተዋል ዮሴፍ እዚያ ሄዶ በዮሴፍ አማካኝነት በግብጽ ምድር የበዙት ከግብጻውያን ይበለጠ በቁጥር የበዙት ከግማሽ ሚሊዮን ህዝብ በላይ የሆኑት እስራኤላውያን ዘስጋ እነሆ ወደ ሀገራቸው ለመመለስ ብዙ ዋጋ ከፍለዋል የኤርትራን ባህር ለመሻገር ዮርዳኖስን ለመሻገር የቃዴስን በርኔህ ለማለፍ ያንን አስፈሪ የሆነውን በረሃማ ያንን አስፈሪ የሆነውን ከባዱን ጉዞ ለመጓዝ ብዙዎች በየመንገዱ ቀርተዋል በጉዞ ወጥታችሁ በስደት ወጥታችሁ ህይወታችሁን እግዚአብሔር ይባረከላችሁ ህይወታችሁ የተስተካከለላችሁ በሰላም ወደ ቤታችሁ ሰርታችሁ ተመልሳችሁ ለቤታችሁ ለልጆቻችሁ ለቤተሰቦቻችሁ በሰላም የበቃችሁ እግዚአብሔርን አመስግኑ አሁንም በስደቱ ዓለም በማይመች ስፍራ ላይ ሆናችሁ እግዚአብሔርን እንደ እንባቆም በመጠበቂያ ግንብ ላይ ሆናችሁ የምትጠብቁ ደግሞ አይዟችሁ ታገሱ እግዚአብሔር ጊዜ አለው እግዚአብሔር ከፍ የሚያደርጋችሁ እግዚአብሔር ታሪካችሁን የሚቀይርበት ጊዜ አለው ስለዚህ እግዚአብሔርን ጊዜ መጠበቅ ነውና